በቃ ከራሱ ጋር አይደለም። ቤተ ክርስቲያን ምንም እንደዚህ አንድ ቀንም ሲሄድ አይቼው አላውቅም። በቃ በፍጹም በቃ ስለ ሃይማኖት ያለው ቦታ ትንሽ የሚባል አይደለም። አንቺ ቤት ውስጥ ካሜራ ቤት ውስጥ ካሜራ ደረግ ፍቃደኛ ነበር? ስጦታው ጋር ለመግባባት ትንሽ ይከብዳል። አይደለም ግን እኔ በጀርባ እከታተላታለሁ እሷን። አሁን ላይ በጣም ሲብስብኝ ምን ሲልብኝ ነው ሁሉንም ነገር በቃ እንዲሆነ ይሁን ሶሻል ሚዲያውም ላይ ከወጣ የሚወጣ ሶሻል ሚዲያ ላይ ወጣ አንዴ ስትጨፍር ምናምን ሙዚቃዎች ስትሰራ እከታተላታለሁ። ላይቭ ስትገባ አያታለሁ። ጭራሽ ሰው አይወድም፣ ሰዎችን አያምንም። ሰው አያስፈልግም ብሎ ነው የሚያምነው። እኔ እንግዲህ ከሱ የተሻልኩ ሰው አይደለሁም። እሱ ብዙ ነገር የዛኔ አዳሬን ያውቃል እንዴት እንዳደርኩ ማለት ነው። ልጅቱ የወንድ ልጅ የራቁት ፎቶ ይዛ እስከ 300,000 ብር ድረስ ለመቀበል ወይም ደግሞ ብር ለማግኘት ያንን እንደ ማስፈራሪያ ትጠቀማለች። እና አሁን ላይም እያየው ፍርዱንም ሁሉንም የማየው ሁሉም ሰው የሚፈርደው እኔ ላይ ነው። ሰው እንዲረዳው ሰው መቅረብ ያስፈልገዋል። ሰው አይቀርብም። ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን በሰራሁት ቪዲዮ ብዙ ሀሳብ አስተያየት ሰጥታችሁኛል፣ እጅግ በጣም አመሰግናለሁ። ያው እኔም ስሰራ የሰራኋቸው ስህተቶች አሉ፣ ለእሱ ደግሞ በጣም ይቅርታ ማለት እፈልጋለሁ። ያው በተለይ ስለ ትዕግስት ችት አርጋ ነው ምናምን የሚለውን ነገር እሱን ማለት ትክክለኛ እንደሆነ የነገረኝ ራሱ ነው። እንግዲህ ችት እንዳደረገች ራሱ ነው በስልክ የነገረኝ። ፕላስ ዛት ያው ላይቭ ላይ ዛሬም ተናግሮታል። ያው ከሰዎች ጋር እያወራች የእኔ ብቻ እንድትሆን ነበር እንፈልገው ምናምን የሚል ሀሳብ እየተናገረ ነበር ማለት ነው። ለሱ በጣም ይቅርታ ማለት እፈልጋለሁ። እንግዲህ በተለያየ መንገድ እኔ ስጦታውንም በደንብ 2 ዓመትም አብረን ስለሰራን እንደውም ሞር በደንብ ነው የማውቀው እኔ እሱን ማለት ነው፣ ከትዕግስት ይልቅ ማለት ነው ሞር በደንብ አውቀዋለሁ ስጦታውን። እንግዲህ ያው እሱ በአንድ ታሪኩ ነው የሚታወቀው፣ የሚያሳዝን ታሪክ አለው። በሱ በሚያሳዝን ታሪኩ ብዙ ተከታዮችን አፍርቶ ብዙዎች እያዘኑለት በብዙዎች ዘንድ እጅግ በጣም ልብ የሚነካ ታሪክ በብዙዎች ልብ ዘንድ እንትን ብሏል ማለት ነው። በዛ ምክንያት ብዙዎች እንግዲህ ይወዱታል፣ ይከታተሉታል፣ በጣም ያደንቁታል። ከዛ ውጭ ያለውን ነገር እንግዲህ ማንም ምንም አያውቅም። ስለ ባህሪው፣ ስለ ጸባዩ ምናምን ያው ካሜራ ላይ የሚታየውን ብቻ ነው። ሶ ትዕግስትም እኔ ትላንትና በሸገር ኢንፎ በመቅረቧ እጅግ በጣም ደስ ብሎኛል። ምክንያቱም እኔ ራሱ ላገኛት ሞክሬ ነበር ማለት ነው። ምክንያቱም እኔም አብሬው ስሰራ ስለነበረ አብረን ብዙ ነገር ስላሳለፍን ሞር ደግሞ እኔ እረዳታለሁ እሷን ማለት ነው። እኔ እሷ እንዴት እንደዚህ ታደርጋለች ምናምን እንደዚህ ወጣ ያለ ቃል ምናምን ስለተናገርኳት እጅግ በጣም ይቅርታ። ያው ችት አደረገች ሲል ትንሽ ቴንሽን ሆኜ ነው ሪሊ። እንግዲህ ከዛ ውጭ ያለውን ላይፍ ወይም ከዚህ ከሚያሳዝን በእናቱ ጉዳይ ነው እንግዲህ ቤተሰብ በቤተሰብ ጉዳይ ነው ሰው የሚያውቀው። ከዛ ውጭ ባለው ነገር ደግሞ እኔ በደንብ አውቀዋለሁ። በተለይ ያው እንግዲህ ትዕግስትም አብራው ሚስቱም ስለነበረች እሷም ተናግረዋለች ማለት ነው። ብዙ ጊዜ አሁን የእኛ ተከታይ ምን አለ መሰላችሁ፣ ሶሻል ሚዲያ የሚፈልገው ነገር ምንድን ነው? መልካም ነገር፣ ጥሩ ነገር ነው። እና እንደዚህ በባልና በሚስት ጉዳይ ነገሮች ሶሻል ሚዲያ ላይ ሲወጡ ደግሞ ግማሹ ፓርት የአንዱ ደጋፊ ይሆናል፣ ግማሹ ፓርት ደግሞ የአንዱ ደጋፊ ይሆናል። ሞር ደግሞ አሁን ለሱ ነው ደጋፊው በለጥ የሚለው ለሱ ነው ብዬ ነው የማስበው። ምክንያቱም እሱ የመጣበትን ሶሻል ሚዲያ ላይ በደንብ ሰው ያውቃል እና እሷ ጋር የተፈጠረውን ነገር
ሰምታችኋል ብዬ አስባለሁ። እኔ ምንድነው መናገር የፈለኩት ሰሞኑን በሰራሁት ቪዲዮ እሱን ደግፌ ነው የሰራሁት። እሱን ለምንድነው ደግፌ የሰራሁት? የሚያሳዝን ታሪክ ስላለው ከዛ ታሪኩ በመነሳት ምንም ቢሆን እሷ ልትረዳው ይገባል ብዬ ተናድጃ ነው የሰራሁት እንጂ እኔ ከስጦታው ጋር ስንለያይ እውነት ለመናገር ለእናንተ ምንም የሚደበቅ ነገር የለም። ወረቀቱም አለኝ። በፍቅር በሰላም አይደለም የተለያየ ነው፣ በፍርድ ቤት ነው ሁሉ የተለያየ ነው ማለት ነው። እንግዲህ ቀጥሮኝ ነው ስሰራ የነበረ። በዛን ሰዓት 4000 ብር ነው። ያው ክፍለ ሀገር እንሄዳለን፣ ጎጃም፣ ደብረ ብርሃን ማንሄድበት ቦታ አልነበረም። እንሄዳለን ከጀርባ ሁኜ እኔ ነኝ ስቀርጾ ነበር። በዛን ሰዓት ያው በደንብ ቪዲዮ ይሰራ ነበር። ምን አይነት ባህሪ ያለ መሰላችሁ? ሰው አያስፈልግም ብሎ ነው የሚያምነው። እኔ እንግዲህ ከእሱ የተሻልኩ ሰው አይደለሁም። እሱ ከእኔ የተሻለ የተማረ ሰው ነው፣ ያውቃል። እኔ ካሜራማኑ ነኝ። ከዛ ውጭ ምንም ሊያገናኝን የሚችል ነገር እንደሌለ ነው የማስበው። እኔ እንደ ጓደኝነት እንዳላስበው ደግሞ እንደ ጓደኝነት ሊያስቀርበኝ አልቻለም። በሰዓቱ ለላይክ እንደ እኔ አሁን አብሬ የምሰራቸው ልጆች አሉ። አሁን አብሮ መስራት ሳይሆን እንደ ጓደኝነት ነው ማስባቸው። ላይክ እኔ እንደዛ ማሰብ ፈልግ ነበር፣ ግን እሱ የእምነቱ ጉዳይ። ይሄ ሰው በፍጹም ሰው ማመን አይፈልግም። በቃ ይህ ሰው ማመን የሚባለውን ነገር ማየት ሁሉ አይፈልግም። አንድ ጥሩ ጓደኛ እንኳን የለውም። ይቅርታ አድርጉልኝ፣ የወንድ ጓደኛ አንድ ጓደኛ የለውም ጭራሽ። ለምን ሰው አያስፈልግም ብሎ ነው የሚያስበው እሱ። እንዲህ ሶሻል ሚዲያ ሲያወራ የሚያስተምሩ ነገሮችን ያወራል። ታሪኩም በራሱ ስለሚያስተምር ላይክ ሰው በሌላ መንገድ አያውቀውም። እና እስኪ እናንተ አሁን ታዘቡ። ረጅም ጊዜ ቪዲዮ ሰርቷል፣ ረጅም ጊዜ ዩቲዩብ ሰርቷል። ጓደኛዬን ተዋውቁት ብሎ አንድ ጓደኛ እንኳን አምጥቶ አያውቅም። እኔ ስለ ጓደኛ መያዝ አለመያዙ በዚህ ሰዓት ያው ጓደኛም ያስፈልጋል ሪሊ የሚል ሀሳብ ኑሮኝ አይደለም። ግን ቢሆንም በላይፋችሁ ውስጥ ኖሩ ከጎረቤት ጋር ከምናምን እዛው አካባቢ ሰዎች ጋር ተግባብታችሁ የሆነ ጓደኛ ልታፈሩ ትችላላችሁ። እሱ ጋር እንደዚህ አይነት ጉዳይ አይሰራም። ይባስ ብሎ አይደለም ቀርቶ ለእሱ ጓደኛ ሊያፈራ፣ ለምሳሌ አንድ ሰፈር ነው የምንኖረው የነበር፣ ቀረጻ ሲኖር ይደውልልኛል ምናምን። እኔ የምኖርበት አካባቢ ጓደኞች አሉ፣ ሰዎች ያቆኛል በቃ። እና አብረን በምንሄድበት ሰዓት ሰላም ይሉኛል፣ አብሬ ሰላም ነው ምናምን እንደዚህ ይሉኛል። አጋጣሚ ነው ጓደኞችንም አግኝቼ ያወራቸዋል ምናምን። አብሬሽ ጓደኛ አያስፈል ምን ይሰራላል? በቃ ጓደኛ አታብዛ። በቃ ጓደኛ ምን ይሰራላል? በቃ ስራን ብቻ ስራ። ጓደኛ ሰው አያስፈልግም ብሎ ነው የሚያስበው። እና በጣም ብዙ ጊዜ እንደዛ ነበር የሚለኝ። ግን አንዴ የማስታውሰው ካፌ ጠብቀኝ ብሎ እኛ ሰፈር የሆነ ካፌ አለ፣ እዛ ቁጭ ብዬ እንደ አጋጣሚ ነው ስገባ የእኔ ጓደኛዬ ከፍቅረኛው ጋር ቁጭ ብሎ አገኘሁትና ሰላም ተባብለን ቁጭ አለን። ከዛ እዛው ቁጭ ብዬ እሱ እስኪመጣ ድረስ እዛው ጠብቀኝ ቁርስ በልተን እንሄዳለን ስላለኝ እስኪመጣ ድረስ እነሱ ጋር እያወራው ምናምን ጠበኩትና መጣ። ከዛ በኋላ መጣና ሆናል እነሱም አሉ ሰላም ብሎ አለፈ። ለብቻው ሄዶ ቁጭ አለ። ከዛ እኔ ሼም ያዘኝ ማለት እነሱን ጥያቸው ላይክ የስራ ጉዳይ ነው ያ ጀስት መሄድ አለብኝ። ከዛ በኋላ በቃ አውሩ ስንቴ ምናምን አልኩና ስንቴ ነው ስሙ ሄድኩኝ። እሱ ጋር ሲሄድ ለምን ከሰው ጋር ታወራለህ አለ። አብርሽ እኔ ከዚህ በኋላ ከሰው ጋር ማገኝ ከሆነ ይቅርብኝ፣ በቃ አንሰራም አብረን ብሎ ቀውጥ ያደረገው። በቃ እንደዛን ቀን ሾክ አድርጌ አላቅም እውነት ለመናገር። እኔ አሁን እሷ ጉዳዩን አውጥታው ስለተናገረች አይደለም፣ ትረዱኛላችሁ ብዬ አስባለሁ። እሷ ነገሩን አውጥታው ክፍተቱን ተጠቅመህ ለማውራት ፈልገ ነው ምናምን እንዳትሉኝ፣ ይህንን እንዳትሉኝ። ምክንያቱም እኔ አሁን በዛን ሰዓት በቀደም እሷን ደግፌ እሷ ተበድላለች እሷ እንደዚህ አድርጋለች ብል ማንም ሊሰማኝ አይችልም። ምስክር ምናምን ከሌለ ማስረጃ ከሌለ ማንም ሊሰማኝ አይችልም። ልናገር የፈለግኩት በቃ ትዕግስት እውነት እንዳላት እኔ ቺት ማድረግ አለማድረጉ
አይደንቀኝም። ችሪሊ አርጋም ላታረግም ትችላለች፣ ግን ደግሞ እሷ ብዙ የተደበቀባት ነገር ሊኖር ይችላል። እሱም ራሱ ተናግሮታል። እና በመጨረሻ ምንድን ነው ደሞዝ ሲሰጠኝ የሆነ ይቸግረኛል። በዛን ሰዓት 300-400 ብር እያደረገ እየቆራረጠ ይሰጠኛል። ስጠኝ እያልኩ ስንሄድ ምናምን የሆነ በቃ ባዶ ኪሴ እንዳሉን ያስፈልገኛል። እና መጨረሻ ላይ የቤት ክራይ የምከፍለው አጣው። ማለት እሱ ደሞዙን ይሰጠኛል ብዬ ቆይ ዩቲዩብ ሲከፍለኝ ይሰጣለሁ ምናምን ስለሚለኝ ቆየው ምናምን። ከዛ በኋላ ተጠራቀመ፣ ወደ 6 ወር በላይ የደሞዝ አልሰጠኝም፣ ግን በመሀል የቆራርጦ የሰጠኛለ እሱን ጽፌዋለሁ። ከዛ በኋላ በቃ የቤት ክራይም እንደምንም ሌላም ዩቲዩብ ምናምን ስለማስተካከል ተፍ ተፍ እያልኩኝ እሸፍን ነበር። ከዛ በኋላ እሱ ስጠኝ አልኩት። መጨረሻ ላይ በቃ 7 ወር ሆነ ስጠኝ ደግሞ ስለው ተበሳጨ። በቃ ጭራሽ እንድትሉት አይፈልግ። ተዋውለን በደንብ ተነጋግረን ነው እንግዲህ የጀመር፣ ጭራሽ ብር ስጠኝ እንድለውላ አይፈልግም። እንደዚ አይነት እንድለውላ አይፈልግም። በቃ ከዛ በኋላ በቃ እንትን አልኩት፣ ነገርኩት፣ ስጠኝ አልኩት። ካልሰጠኝ ከዚህ በኋላ አልሰራም፣ ሌላ ስራ ፈልጌ እሰራለሁ፣ ሌላ ተቀጥሬ መስራት እኮ እችላለሁ አልኩት። ባሰበት። ከዛ በኋላ ተጣላን። ሌላ ሽማግሌ ላኩበት። አሁንም እንዴት ሽማግሌ ይልካል ብሎ ቴክስት አረገልኝ ምናምን። እንዴት እንደዚህ እኔ ምን እንትን ብዬህ ነው ምናምን። በቃ ይሰጠሃል እኮ ገንዘብህ ነው፣ ማንም የማያስቀርብህ ምናምን። ምን ይሰራልኛል ካለፈ በኋላ? እኔ ስፈልገው ነው እንጂ ሳልፈልገው መጥቶ ምን ይሰራልኛል? ለችግሬ ካልደረሰልኝ ችግሬ ካለፈ በኋላ መጥቶ ምን ይሰራልኛል? ምንም አይሰራልኝም። ከዛ በኋላ መጨረሻ ላይ በቃ ጭራሽ ሰው እንዳይደርስ ከግቢ ብሎ ደውሎ እንትን አለኝ። ከዛ በኋላ እኔ መጨረሻ ላይ ስል አማራጭ አጣው ማለት ነው። ምንም አማራጭ አጣው። በሰዓቱም ስራ አቋረጥን ምናምን፣ በቃ አቋረጥኩ ምናምን። ከዛ በኋላ ፍርድ ቤት ከሰስኩኝ አለ ወረቀቱ ስቲል ነው አሁን የክሱ ቻርጅ ምናምን አለ። ከስሸው ወረቀቱ ሲደርሰው በልክ እንትን ይሄ ምንድን ነው ምስክር ላቀርብ ይሄ በቃ ክሱ ተመስርቶ አልቆ ምናምን ልክ ምስክር ላቀርብ እሱ እንዲመጣ ተደርጎ መጣና የሆነ ወደ ዋናው ፍርድ ቤት ከመቅረባችሁ በፊት የሆነ የሚያሸማግል ፓርት አለ እዛው ፍርድ ቤት። መጀመሪያ አስቡበት ለምን አትስማሙ ምናምን የሚል ጠረጴዛ ላይ አድርጎ ሁለታችንም አስገብቶ ምንድን ነው ይህን ያክል ነው ይህን ያክል ነው እኔ በመሀል ሳንቲም ሰጥቼዋለሁ አለ። አዎ ሰጥቶኛል። ወረቀቱን አወጣው የመዘገብኩትን አሳየው። ከዛ በኋላ የ2 ወር ካደኝ ማለት ነው። የ7 ወር ነበር፣ እኔ የ5 ወር ነው ያለብኝ። ከ5 ወሩም እኔን ያክል ሰጥቼዋለሁ አለ። አዎ ሰጥተኛል። መጨረሻ ላይ በቃ ከሰጠኝ እኔ ምን አስከሰሰኝ? እኔ ስራ እስካገኝ ድረስ ራሴን ማስተዳድር ሰው እኔ ገንዘብ ያስፈልገኛል፣ ከሰጠኝ ምንም ማድረግ አልችልም ብዬ ብሩን ሰጠኝ። ተለያየን እና ምንድን ነው የሰው የእሱ ባህሪ ያልተለመደ አይነት ባህሪ ነው። ማንም ሊረዳው አይችልም። ማለት ስጦታው ጋር ለመግባባት ትንሽ ይከብዳል። የመጣበት ያደገበት አሁን እኔ ስጦታውን የምመክረው ምንድን ነው ወደ መንፈሳዊ እንዲመለስ ነው። መንፈሳዊ ነገሩ ላይ ጠንካራ አይደለም። በቃ ይሄ ኦርቶዶክስ ነው፣ አይናው ኦርቶዶክስ ነው፣ ግን ስለ እምነቱ ብዙም ደንታ የለውም። እምነቱን ጠንከር አድርጎ ይዞ ጸበል ቢጠመቅ በደንብ በቃ ወደ እምነቱ ቢመለስ እርግጠኛ ነኝ ወደ ራሱ በደንብ የመመለስ እውቀት አለው። አያንሰውም፣ ብዙ ነገር ያውቃል። ወደ ራሱ የመመለስ እንትን አለው። ንስሐ ምናምን ገብቶ እንትን ቢል ለዛ ደግሞ ሰው ያስፈልገዋል። ሰው ደግሞ እንዴት ነው የሚያስፈልገው? ሰው እንዲረዳው ሰው መቅረብ ያስፈልገዋል። ሰው አይቀርብም፣ ዋናው ችግሩ እሱ ነው እና ማለት ቤተ ክርስቲያን ምንም እንደዚህ አንድ ቀንም ሲሄድ አይቼው አላውቅም። በቃ በፍጹም
በቃ ስለ ሃይማኖት ያለው ቦታ ትንሽ የሚባል አይደለም። ምንም ቦታ የለው ማለት ትችላላችሁ። የትኛውን ሃይማኖት ይከተል ግን በሃይማኖቱ ጠንካራ ቢሆን ባይነኝና ይህንን ነገር ብታስተካክል አሪፍ ነው። የራሴ የሆኑ ችግሮች አሉ። አንተ አሁን ምንድን ነው ካሜራ ደቅኖብኝ ይሄዳል ምናምን የሚለው ይሄ ሪሊ ያረጋል ብዬ ነው የማስበው። ይሄ ያረጋል ሳይሆን ካሜራ ምናምን እንደዚህ በካሜራ ብዙ ነገሮችን ይቆጣጠራል። እስቲ እኛ 4 ኪሎ እንኳን ሆነን እቤት ያሉትን ነገሮች በካሜራ እንትን ይል ነበር በዛን ሰዓት እንኳን አይደለም ቀርቶ አሁን እሷን አላምናት ብሎ ለመከታተል ሲፈልግ የተናገረው ነገር ምንድን ነው? አፈቅራት አለው ስለማፈቅራት ምናምን አይ ነው የምታፈቅራት ከሆነ ግን ምንድን ነው ነፃ ማድረግ በቃ ለህሊናዋ መተው ሁሉንም ነገር መቆጣጠር ግድ ነው። መቼም ያለ አግባብ ረጅም ሰዓት ወይም ደግሞ ማይሆን ቦታ በማይሆን ሰዓት ላይ ብትሄድ ዝም ላትላት ትችላለህ። ግን እያንዳንዷን ነገር የምትቆጣጠር የምትከታተል ከሆነ ከባድ ነው። ለምሳሌ ቲክቶክ ላይ ከሆነ የማላውቀው ወንድ ጋር ረጅም ሰዓት ታወራለች ላይቭ ላይ ገብታ ምናምን። ይሄ ግድ ነው ያለ ነው። ቲክቶከር ነች፣ ላይቭ ገብታ ልታወራ ትችላለች። የቲክቶክ ላይቭ ገብቶ ማውራት ባል ሊሆን አይችልም። ይሄ ቀናት ዝም ብሎ ቀናት ነው እንጂ ቲክቶክ ላይ እኮ ማውራት እኮ ኖርማል ነው እኮ ምንም ይሄ ከባድ ነገር አይደለም። ይልቅ ሌላ ይሄ ያልከው ግንኙነት ያም ደግሞ አሁን ጻፈላት ፍቅሬ አላት ምናምን ያልከው ሊሆን ይችላል። ማለት እሷ የኔ ፍቅር ምናምን የሚል ጽሑፍ አላየውም። እሱ ነው ያላት ወንድ ልጅ ሊል ይችላል። ምንም ሲምፕል ነው። ያን ያክል የተካበደ ሚስጥር ምናምን የለውም። የእሷ አሁን የተናገርከው ያወጣው በስልክ እንትን ያልከው ነገር ምንም የለውም። በቃ ሊወዳት ይችላል፣ ሊያፈቅራት እኮ ይችላል። ምንም ችግር የለውም። ወንድ ልጅ ነው። ወይ ደግሞ ላያቅም ይችላል፣ ትዳር ምናምን እንዳላት ላያቅም ይችላል። ግን እሷ ያለችው ልብ ቅርጽ ሰጠችው ምናምን የሚለው ነገር ብቻ ካልሆነ ሌላ ምንም ትልቅ ነገር ክፍተት ያየውባት ነገር የለም። እኔ ደግሞ ስለተናገርኩሽ ይቅርታ፣ የምር አፌን ስለከፈትኩ ማለት ነው በባለፈው ቪዲዮ ትግስትን ይቅርታ ማለት እፈልጋለሁ። ካጠፋው ስጦታውንም ይቅርታ ማለት እፈልጋለሁ። ግን በደንብ ይህን ነገር ብታስተካክል፣ አንተ ያልካቸውን ነገሮች ብታስተካክል ጥሩ ነው። በቃ ሴት ልጅ በዚህ መንገድ አይደለም የምትያዘው። ነፃነት ሰጥታት ሁሉንም ነገር እንደተማረ ተወያይታችሁ፣ ግዴታ የኔን ጸባይ ብቻ የኔን መንገድ ብቻ መከተል አለባት ማለት የለብም። የእሷን የሆነ ፓርቷን ደግሞ መረዳት መቻል አለብ። ከሰው ጋር ስት ነው ግድ ነው። ወንድ ጓደኛ ደግሞ ያስፈልጋል። ሰው ጋር ቅረብ፣ ጎረቤት ጋር ቅረብ። ጎረቤቶቹ ሁሉ ያውቋል። አንተ ጎረቤት ጋር እንኳን በደንብ እኮ ሰላም አትላቸውም። ጎረቤት እኔ ያውቃሉ። ይህንን ማስተካከል አለብን። ሌላም ጋር ሄደን ቢሆን በቃ ከጎረቤት ጋር መግባባት ግድ ነው። የሆነ ችግር ይገጥማል። ጎረቤት አናቀውም፣ ነገ አናቀውም ሊሉ ይችላሉ። ምክንያቱም መውጣት ስትወጣ ስትገባ ማየት መተዋወቅ ማለት አይደለም፣ መተያየት መተዋወቅ ማለት አይደለም። እና መግባባት ግድ ነው። እንግዲህ በጣም ይቅርታ ስላጠፋው ጥፋት እጅግ በጣም ይቅርታ ማለት እፈልጋለሁ። ትግስትንም ስለተናገርኩሽ ይቅርታ። ያው እሱ ያለውን ነገር ተናገ እንትን ብዬ ነው። ስለነበረኝ ቆይታ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም።